ከኔ በታች ያሉት አብዛኞቹ አሁን አማርኛ አይችሉም። ኦሮምኛ ነው የሚያወሩ። ግን አሁን ላይ የግድ እናንተ አማራ ናችሁ ተብሎ አማራነትን በደም እየገዙት ነው። የነፍተኛ ርዝራዥ ስለሆናችሁ ለኛ በወንም ሸኔ ላይ ጦር መክፈት ማለት በአገሪቷ ህዝብ ላይ ጦር መክፈት ማለት ነው ብሎ ወረም ሆኖ ለኛ የተባበሩት። አዎ አዘውን ወሬዎች ለኛ የተባበሩ አለ አይደል? አንዳንድ ሁሉ አይጠለም አይደል? የኛ ናፍቶ ይደበቁ የኛ ልጅ ይደበቁ አንዳንዶች ወዲ አራት ሰው ነው ስንት አርዲዋን ተሎን ሀኛ ቀበሌ ውስጥ አሁን ራሱ ለነሱ ተባባሪ ናችሁ እናንተ ስማችሁ ነው ወረም አማራ ናችሁ ነው የታረዱ የተገደሉ ሰው አለ አሰ ወረማ ክልል አርሰን እንዲያንበላ ቅድሚያ ሆኖ ብሎ ሲሰራብን የኖረ ነው። ድንጋም ሲወረወርብን ቤታችን ሲደበደብ እሱን ሁሉ ችለን 37 ዓመት የኖርንበት አገር ነው። ከዛ ያነሳነው ነገር የለም። ዓመት የለፋንበትም እዛ ቀረ። ከብቶቻችንም አቋም ሀብታችን እዛ ቀረ። ከቤታ እንዴት ነገር እንዲቻለች ነገር አንጠልጥናል ማለት ልብሳችን መቀየር ያለብሳችንም አልያዝንም። አንተ እኮ እዚህ ምን መሬት አለ? አንተ እኮ ወሎ ነህ። ወሎዬ ነህ፣ ከወሎ ነው የመጣው። ስለዚህ መሬትህን ወሎ ሄደህ ፈልግ። ዳኛ ነው ይህን የሚለው ሲሁም ከሳሽ ቆሞ ዳኛው ቁጭ ብሎ ዳኛው ከሳሽ ሆኖ ያጎቴን በሬ ማለት ነው። እኛን ሲያጡ እንደዚህ ሳ እንደዚህ አረዱት አሉ። እንደዚህ እንደ እንግዲህ ትርጉሙ ብናገኛቸው እንደዚህ ነው የምናርዳቸው ነው። ለነሱ ቀስ በቀስ እንዲያለ በጠቅላላ አማራ ተወሮሞ ክልል ውስጥ ይታረድላቸዋል። ወጣቶች ደስ ይበላቸው አላቸው። ወጣቶች አጨበጨቡ። እዚህ ዝናብ ጣለ። ዝናብ ሲጥል ያለ ተጣለ። ዝናብ ደበደበው ያለ ልጅ ወዲያው ወደ ቤተ ክርስቲያን ነው መውሰድ ማስፈራን ሀሉ ሆነ ቦታ ቀብረን እንደዚህ አድርገን ተፈናቅለን ተነስተን መጣን ነው የሚለው። ሰቆቃ ዘወለጋ ዛሬም እንደቀጠለ ነው። ዛሬም በማንነት መገደል፣ መሰቃየት፣ መፈናቀል አልቀረም። ከአካባቢው ባህል፣ ቋንቋ፣ ማንነት እንዲሁም ሌሎች እሴቶችን ተላምዶ መኖር ከመፈናቀልም ይሁን ከመገደል አያድንም። በዚያው ተወልደው በዚያው ያደጉ የአማራን ባህልና ቋንቋ ሳይሆን የአካባቢውን ማለትም በወለጋ ኦሮሞ ቋንቋ ባህል ብቻ ይኖሩትም መገፋታቸው አልቀረም። ከአካባቢው ሰው ጋር ተዋዶና ተዋልዶ መኖርም ከዚህ ሰቆቃ ሊታደግ አልቻለም። እነዚህ ዜጎች በብሔር ማንነታቸው ምክንያት ከምስራቅ ወለጋ ተፈናቅለው ሕይወታቸውን ለማዳን ሸሽተው አዲስ አበባ የመጡ ናቸው። ሕይወታችንን እናድን ብለው በየጫካው አቆራርጠው በደጋጎች ኢትዮጵያውያን እገዛ አዲስ አበባ ቢደርሱም ነገር ግን መንግሥት ወደሚገደሉበት ወደሚሰቃዩበት ቦታ በግድ ካልተመለሳቸው እያለ እረፍት ነስቷቸዋል። አንዳንዶቹም በጸጥታ ኃይል ተጠርንፈው ወደ ተፈናቀሉበት አካባቢ ተወስደው እንደገና አምልጠው መጥተዋል። በዛሬው መሰናዷችን ከምስራቅ ወለጋ ተፈናቅለው ከመጡ ዜጎች ጋር ባደረግነው ቆይታ በአካባቢው ስላለው የኦነግ ሸኔ እንቅስቃሴ፣ የአካባቢው አስተዳደር ስለሰጣቸው ምላሽ፣ አዲስ አበባ ከመጡ በኋላም በመንግሥትና በጸጥታ አካላት እየደረሰባቸው ስላለው ግፍ እንዲሁም ደጋግ ኢትዮጵያውያን ስላደረገባቸው ትብብር ይባስ ብሎ ግን የረዷቸው ሰዎች በመንግሥት ስለደረሰባቸው እንግልት ከራሳቸው ከተፈናቃዮቹ አንደበት ልናስደምጣቸው ወደድን። ውድ የኢትዮ ታይምስ ቤተሰቦች መሰናዷችንን ትከታተሉ ዘንድ በአክብሮት ጋበዝናችሁ። ለየት ብሎ በእኛ ላይ ትኩረት የተደረገ በአማራ ተወላጅ በኦሮሚያ ክልል አርሰን እንዲያንበላ ቅድሚያ ሆኖ ብሎ ሲሰራብን የኖረ ነው። ድንጋም ሲወረወርብን ቤታችን ሲደበደብ እሱን ሁሉ ችለን 37 ዓመት የኖርንበት አገር ነው። ተዋልደን የተዳዳርንበት አገር ነው። ከአገር ተወላጅ ጋር ዘንድሮ ወቅት ሆኖ አማራ በአገሩም አልተቀመጠም እንኳን በሰው አገር ከእኛ አካባቢ በአንዱ በምስራቅ ወለጋ ዋማ ቢሎጎሼ በሚባል ወረዳ ነው ሁሉ የምንገኘው። አሁን መሳሪያ በኦሮሚያ ክልል እንደ ሀገሪቷ ይገፈፋል። እንደ ሀገሪቷ ነው የሚገፈፈው። ከኦሮሞም ከአማራም ብሔር ከብሔር ብሔረሰቦች መሳሪያው ሲገፈፍ የክልሉ መንግስት ከወረዳው የተነሳ ምንም ትኩረት አልሰጠበትም። ዝም ብሎ ታጣቂውን የግል መሳሪያም የመንግስት መሳሪያም ያ ሁሉ በኦሮሚያ ክልል በለቀምት ዙሪያ ውስጥ እስተ ገጠሮች ጀምሮ ሲገፈፍ ዝም ብሎ የታየ ጉዳይ ነው። ጥቅምት 28 የቀበሌ አስተዳደሩ እኛን የሚያስተዳድረን በስብሰባ አስጠርቶ እኛን የሚያስተዳድረን አባዋ ሸኔ ነውና መሳሪያችንን ማስረከብ እንችላለን ብሎ የራሱን ትጥቅ ፈቶ እኛንም አስፈታል።
እንዲህ ካላችሁ አማራዎቹ ነፍጠኛ ትባላላችሁ። የነፍጠኛ ርዝራዥ ስለሆናችሁ ለኛ ወንደም ሸኔ ላይ ጦር መክፈት ማለት በአገሪቷ ህዝብ ላይ ጦር መክፈት ማለት ነው ብለው እቃችና ራሱ ሲገፈፍ እኛም ገፈን ታጣቂ ሁሉ እንዲያለ ገፎ በጥቅምት 28 መሳሪያው ተገፎ እሁድ ቀን ጥቅምት 29 ሰኞ ቀን እንዲያለ ያማራ ሀብት እንዲያለ በጅራፍ ቀሮ የሚባላል ወጣቶች ይባላሉ እነሱን አስተጣቀው አባዎቹ ከኛ የተገፈፈውን ሳይሆን ከሌላ አካል የተገፈፈውን ያስተጣቀዋቸው በስውር እሱን አስተጣቀው ከብቶቹን ነዱ አዛውንቶች እንደሳቸው ያሉ ሽማግሌዎች እየተቀጠቀጡ ባልጋ ላይ እኛ ጫካ መሳራችን ሲገፈን ያው እንደሚዱርዬ እንደገፈፈን አወቀ ነው ስንቀርብም የህግ አካል አንጻር ያዘ አይደለም ስናየው ራሱ ማለት ነው ጫት የሚበላ እንዲያገኘ የሚያጨስ ነው በቃ እዛ ጊዜኛ ሙተናል ከዛ ጥቅምት 29 ሰኞ ቀን በ11 ሰዓት ከኔ አካባቢ ትምርት ቤት አለ እዛ ነው በቀየስ ሄዱ ማለት ነው ሶስት ልጅ የሶስት ልጆች አባት ነኝ እኔ ሶስት ልጆችንና ሚስቴን ይዤ ወጣሁ ስልክ አለ ተደዋወልን በነሱ ሰፈርም ለነሱ ደወልኩላቸው ውጡ ከናንተ ሳይደርሱባችሁ መውጣት ይሻላል እንጂ ተወረርን የልጆቹን ነፍስ እንኳን ወደ ህግ ብናደርስ በማለት ደወልኩ እኔ ሰኞ ደውልላቸው ማስከኞ ከነሱ ሰፈር ገቡ እኔ በጅማ ክልል ዙረን ነው በወረማያ ክልል ባምቦ ያለው መንገድ እስከ አምቦ ድረስ ዝግ ስለሆነ በጅማ ዙረን በጅማ ክፍለ ሀገር ዙረን መጣ ነው ኖኖ ቤንጃ ቀበሌ ይባላል ቀበሌው ስንገባ እንዲያለ እዛ ጊዜ አንድ ጊዜ የተሳፈረ ነው ስድስት መኪና ሰው ነው የቀበሌው ሰራተኛ ጠበቃ ምንድነው ችግሩ ብሎ ሲጠይቀን እንደዚህ ከሆነ ከወለጋ ተፈናቀልን በቢሎ ቦሾ ለመዞር መንገዱ ዝግ ነው ህዝቡም አባሆነብን አባውም ፍፍቱንም አባሆነው እኛ ማውጫ አጣነ ወዲ ሀገራችን መፈልግ ወዲ አዲስ አበባ ገብተን ህግ ታለ ወዲ ህግና መላከታለን ህግ ተለለ መንገር ላይም እየወደቀን እየለምን የልጆቻችን ነፍስ እናወጣለን ንብረታችን ተዘርፏል ሱቅ ዘግቶ ይመጣል እኔ ራሴ ሱቅ አለኝ ሱቁ እንደሞላ ዘግቼ ነው የወጣሁት ሀነቀው ማለት ነው ብለን ስናላቅስባቸው ዳቦ ለልጆቹም እየገዙ እንጀራም እየገዙ ብርም እያዋጡ ማለት ነው የጅማ ክፍለ ሀገር የጅማ ቤንጃ የሚባል ቀበሌ መኪና ጠርቶልን ከጅማ አሳፍሮ ለቀቀን የቀበሌ አስተዳደሩ ነው ወረዳው ሳይሆን የቀበሌ አስተዳደሩ ሲያሳፍረን ግዲያፍ ወረቀት ደግሞ ለኛም አልሰጠንም መሰለኝ ለሹፌሩ መውጫ ብቻ ነው እንጂ እኛ ግን ነፍስ ስለሆነ ነፍሳችን ይዘን መሮጥ መጓዝ ብቻ ነው እኛ አማራጫችን ጽፎ ሲያሳልፈን ጅማ ሳንወርድ ኬላ ላይ ስንደርስ እንዲያለኛ ህዝብ በፊትም የተቀበልነው አለ በፊት በእኛ በሚቀጥለው የገቧሉ መሰል ፊት ከሌላ ሀኛው አካባቢ ማለት ነው ፊትና ኋላ ሆነን ስለገባን እኛ ዝላ ያናወርድም እንዲያለ ቀጥታ ይለፉ ተብሎ ቀጥታ አለፈን ከጅማ ለአዲስ አበባ አዳር ውሎ ተጉዘን ዙሪያ ነው በወልቂጤ ዙረን አዲስ አበባ ስንደርስ ወረዳ 5 ስንደርስ እኔ እንኳን እኔ ባልንጀሮች ሸዋ አላቸው ዘመድ አዲስ አበባ ሲደርሱ ግማሹ ሸዋ ሄደ ግማሹ ስልካምባ በሚያውቀው ሀገር ተበታተነ ሰው እኔ እዚህ አዲስ አበባ እንዲ ከኛ መጥቶ ቀን ስራ የሚሰራ ልጅ አለኝ ለሱ ደውሌ ልጆቼ ጋር እኔ እዚህ መጥቻለሁና ተቀበለኝ አልኩት ተቀበሉኝ ከሱ ቤት አድሬ ጧት ማታ ይደውሉልኛል ሰጣለማ ባታ የሚባል ወረዳ 5 የሚባለው ቀበሌ ደርሰናል አንድ ነገር እንኳን የሚመዘገብ ነገር ካለ ብቻህን ተሰግስጋ አትቀመጥና ብሎ ሲደውልብኝ ጧቱኑ ልጆችን ይዤ እዛ ተደበለኩ እዛ ቀበሌ ስንሄድ እንጀራ ነገር አብልተው ሲያበቁን እንኳን እንጀራው ላይ አልደረስኩም በር ላይ ነው የተቀመጥኩት ታገርኩ እንዲደረስኩ እዛ ስንደርስ ፖሊስ ጣቢያ የተፈናቃይ መቀበያ አይደለችም ውጡና ሂዱ አሉን ግቢ የገቡት ወጣው መጥ ወዲኔ ወጣው ሲመጡ የት ነው ምን ነው ስንል አንድ የሆነ ሰውዬ ሽማግሌ ነገር ነው ቤተክርስቲያን ግቡ ለማንኛውም ቤተክርስቲያን ልጆቿን አጠለምና ለጊዜው ህግስቲያ እንትን ስለላቸው ቤተክርስቲያን ግቡ አሁን ያያዛችሁትን ስራ ስወርተም ዱርዬ ይበላችኋል መናሃሪያ ትገቡ አለ እሱ መናሃሪያ ነው የሸኘን ነበር ከዛ ተነስተና ቡና አረጋውን
ቤተክርስቲያን ሄደን ገባን። ከዛ ህዝቡ ሲቀልበን አንድ 10 ቀን ተቀምጠናል። መህጃም ፈለክያም ሲጠፋ ሁሉ እየመጣ እንደዚህ ያበላንም እየቀረጸንም ምንም ይያላንም ቆጫልን። ያው የተፈናቀልንበት ምክንያት በእኛ ወረዳ እንኳን ብዙም ያን ያክል ስካ እንዲዘንድሮ ያለ ክስተት አልተከሰተብን። በሌላ ቦታ ነበር የምንሰማው። እኛ ሰላም ነን ብለን ካካዩ ሰው ህዝብ ጋርም ሰላም ነን በቃ ተረቀውን ያስተረቀ በክርስትና ሆነ በማመረ ሆነ በማናቸው ነገር ካካዩ ጋር ሰላም ነበር የምንኖረው። ግን ዘንድሮ ያው በሌላ ቦታ የምንሰማው ነገር በእኛ ወረዳ መጣና እነዚህ አባወሸኔ የሚባሉ በየቀበሌው መሳሪያ መከፈፍ ጀመሩ። መሳሪያ መከፈፍ ሲጀምሩ አንዳንድ ሰዎች ዘንድሮኮ አባወሸኔ በእኛ ወረዳ ገባ አማራ ሊታደር ነው ምናምን ይያሉ ሲሉ እኛ ደግሞ በዛ በሚ የነገር በሚፈጸመው ቦታ ስንጠይቅ አይ ውሸት ነው ብሔራዊ ለዩም እነሱ የሚፈልጉ መሳሪያ ነው የመንግስት አካል ነው የሚፈልጉ ገበሬ ምንም ያደርጉም ይያሉ ያስወራሉ። እነሱን እኛ ያታለሉ ህይወታችን ጥላን እንዲያነጣ ማለት ነው። አይ እንግዲህ እንዲያገር ከሆነ ካሁን በፊትም እኛ ሀገሩ ጋር ሰላም ነን እንዴዛ ከሆነ ጥሩ ነው ብለን እንዴት ተቀመጥን ካለ ያው እሱ እንዲያለው ቀበሌያችን እየብቻ ነው ወረዳችን እንዲ ነው በሌላ ወረዳ በሌላ ቀበሌ ወስደው በእኛ ቀበሌ ሲደርሱ ምን እንደተሰማቸው እንጂ የሌላውን እዛው ቀበሌው ሊቀመንበሩን ይዘው መሳሪያ ታጠቃካል መሳሪያውን ያምጣ እዚች እናንተ ቢሮ የማያመጣ ደግሞ ህዲን ቤቱ ርምጃ ነው ስለበታለን ይያሉ ይልካሉ ሊቀመንበሩ አንጡ ያለ ይስልክ እየደወለ ያው መዝገቡን ያቀለ ታጣቂውን ስም ስልክ እየደወለ እዛ ይወሰዱ ያስረክባሉ ሊቀመንበሩ አው ሸኔ ናቸው የሚያዙት እሺ ያለ እንግዲህ እኛን እንዲያታማረሩ መሳሪያ ያያዛችሁ የመንግስት መሳሪያ ያያዛችሁ አንጡና ለአባወሸኔ ስጡ አለ። ይሄን ያክል ሲሆን ደሞ ወረዳው ምንም ርምጃም አልወሰደም ምክንያቱም አላኛ አልገባንም ምን ዝም እንዲያል ዝም ነው ያለው ምንም አልሆነም ወዲ ወረዳው አልሄዱ እንደገና እንደዛ ካለ በኋላ እኛ አካባቢ ሲደርሱ ደሞ ቤት መጡ ቤት መጡ አንዳንድ በቃ ሆዲያቸው አልችል ያለ ይፈሩ ጠፉ ሲወዲ ጫካተ ይፈጠን ሆነ ታውና እንደምጣለን ብለው የበቃ እንግዲህ ከሞተ ምን ሞት ብለን ደሞ ተስፋ ቆረጥን ቁጭ ብለን ተበቀናቸው ተበቀናቸው መጡ መሳሪያ አንጧሉ ያላችሁ መሰዎች መሳሪያቸውን አስረከቡ። እስቲ አማራዎች ለብቻችሁ ገለል ብላችሁ ቁጭ በሏሉ ገለል ብለን ቁጭ ያል እናንተ አማራዎች ናችሁ አዎ እነዚህ ህዝብ ነው የተወለዱት አዎ አይ እነዚህ እኮ ኦሮሞ ማለት ናቸው ሌሎቹ የትሪው ነው አይ ሌሎቹ እኛ እናንተ ሸሽተ ነው ብንል ደሞ ወይ ርምጃ ይወሰድ ብላን ብለን ፈርተን አንዱ ምስቱታል ማለት አንዱ ህብት ሰረኛ ነው ምናምን ብለን በዛ ማህይተን ሸኘናቸው። አይ እኛ እኮ እናንተን አንፈልግም አባዎች አማራ ያርዳ ለያለ ያስፈራራችኋል አይደል ማን እንደነገራቸው እንጃ አዎ እንዴ ሲያለ እየፈራን ማንንም አይነካቸውም አርፋችሁ ቁጭ በሉ እነዚህን ሰዎች እንዲህላችሁ የምታስፈራሩ በእናንተ ላይ ርምጃ ነው ሲያለ ምናምን አሏቸው። እኛም እነሱ ግን እኛን እያታለሉ ነው እኛም ለኛው እውነት መሰለን። አሁን ሄዱ መሳሪያውን ይዘው ሄዱ ወደ ቀበሌ። በኋላ አንዳንድ ሰዎች እናንተ ሰዎች እውነት አይደለም ይሄ ነገር ህይወታችሁን የምታወጡ ይሻላል ማታ መተው እየበድባችኋል እንዴ ተናግረው ሆናል ሁለተኛ ምን ብለው ይመጣሉ እንዴ ዝም አያደርጉም ብለን አንዳንዶቹ አሁንም የፈራ ወደ ጫካ ያደረ እቤቱ ያደረ ዝም ብሎ እዛው እቤቱ እንደተኛ ማታ ልክ በግምቱ አራት ሰዓት አካባቢ የሚሆን ድብደባ ተጀመረ። መተው መተው ማለት ነው ከማለ ጀምሮ ከዚህ ላይ ነው የጀመሩት ከያለው ደረበ ላይ አሁን እሱ ሲጮህ በዛ አካባቢ ያሉ ደወሉና አረ ያለውን እየደበደቡ ነው ህይወታቸውን አታመጡም አሉ። እንዴት ቀን እንደዛ ብለው ሆዴው አረ መሸ ውሸታቸውን አይደለም። እንደገና እሱ ሲጮህ ሌላው ነፍሳውጭኝ ጠፋ። አሁንም ደግሞ አልፎ አንድ ሽማግሌ አለ የ80 ዓመት ነው የ90 ዓመት ሽማግሌ የሚሆን እሱ ደግሞ ሀብታም ነው የእሱ ይሄ ባለሚዛን ነው ንብረት አለው ያለውን ንብረት ምን ጥቅጥቅ አለው ምክንያቱም እንዲህ ነው ቀን አብረን አይደል የዋል ነው መሳሪያ ያለውን ሰተን የለም ወይ ምናምን ብሎ ቢል አሁንም እጥፍ መሳሪያ አለህ ሽጉጥ አለህ ምናምን እያሉ እያስፈራሩ ደበደቡት። ያለውን ንብረት ሙልጭ አድርገው መንጥቀው እንደገና ደግሞ አሁን አንድ ሽማግሌ ቤት አልፎ ሆዱ ያን ሽማግሌ ደግሞ ጨሮዎችን ይዘው ሽማግሌውን እዛ ጨፈረው ሽማግሌው ወደቀ። እንደገና ያን ሽማግሌ አንስተን ወደ መኪና ቦታ ሄድን። ከዛ ያነሳነው ነገር የለም አመት የለፋንበትም እዛ ቀረ። ከብቶቻችንም አቋም ሀብታችን እዛ ቀረ። ከቤታ እንዴት ነገር እንዲቻለች ነገር አንጠልጥናል ማለት ልብሳችን መቀየሪያ ልብሳችንም አልያዝንም። የምንዘጋው ያው ሁሉም እኛን ለመብላት ተዘጋጅቷል። ሸኔ አሁን አባው ሸኔ እነዚህ የሚገፉት ብቻ ሳይሆን ኦሮሚያ ክልል ጨርሶ አባው ሸኔ ነው። አብራቸው ነው የተማርኩት አብራቸው ነው ያለሁት አሁን እስካሁን ድረስ ማለት ነው። ቋንቋቸውንም በትክክል እችላለሁኝ። በቃ ሁሉ ለመኖር አብሬ እረዳቸዋለሁኝ። አንተ የኛ ነህ
ምናምን ይያሉ ብዙ የሚያወሩኝም ነበሩ። ገብቼ በሳውራ ደሞ የፍራቻ በተሰበን የማስፈራራት ይሆናል ይያልኩኝ ብዙን አላወራም። በቃ እርግጠኛ ነኝ ከኛ ሰው ጋር እነሱ ጋር ነበር እኔ የምኖረው። እና ያልነው ነገር ያ የሰጋነው ነገር ደረሰ። መቶ ዱብ ብሎ ደረሰ። አንድ ግቢ አራት በተሰበ አራት አባራ ነበር። ወደ እነሱ ሲሸሹ እኔና አንዱ አጎቴ የተወሰኑ ልጆችን ቀረ። ማስቀኛው ጋር ሰኞ እነሱን ሲደበድቡለው ኢንፎርሜሽን አለኝ። ከነሱ ጋር መሄድ የሚያወራ የሚስልክ የሚደውልልኝ ነበር። የኛው ሃኛዎቹ የነሱ እንደም የሚደውልልኝ ነበር የሆነ ልጅ። በቃ ልቀቁ ነው የሚለኝ። ለእናንተም ጥሩ አይደለም ለእናንተ አሁን ያላችሁበት ሰዓት የህይወታችሁ መጥፊያ ስለሆነ ብትለቁ ጥሩ ነበር ይለኛል። የኛዎቹን ደሞ ስንደዋወል አንዱ እንደዚህ ነው አንዱ እንደዚህ ነው ይላል። አልተስማማንም ነበርና በሰዓቱ ወደነሹም ይዘምተው ነበር የኛ። አንድ ቀበሌ ውስጥ ነው ያለነው የተወሰነ 30 ደቂቃ አንድ ሰዓት ይበልጣ ያስከድም የነሱና የኛ ቦታው ማለት ነው። እና ከዛ ወደዛ ሲሄዱ እኛ የሆኑ ወጣቶች የኔ ወንድሞችና አንዱ አጎቴ መኮንን ይባላል እሱ ጋር ነን ቤቱን እንትን ስንጠብቅ አድረን እሁድ ያደረለሽም ይሁድ እሁድ መሰለኝ ቀድመው ነው ወጡት። በቤት ሳይመጡ ቀድመው ወጡ። ከዛ እንዳለ ሀፍቶቹን ይያገርን ይያልን ምን ይያልን ማስከኛው ጋር ገበያ ሀርኩኝ ኢንፎርሜሽን እስኪ ልቀበል ብዬ በላሎ ነበር የገቡትና በእነሱ ሀገር እስኪ ልቀበል ምናም ብዬ ብሎ ተባላለይ ገበያ ስህድ ልክ በስምንት ሰዓት ጨፌ ባታ ቀበሌ የሚባለው ላይ ተኮሱ። ቀበሌውን ገብተው አቃጠሩ። ያለውን ጣው ምናምን ከፍለው ለቄሮ ለምናምን ከፍለው ሰጡ። ከዛ ስልክ እንትን ስል ሞተር የሚነዱ ምናምን ልጅ አሉ እንሄዳሉ። ምን ላደርግ ነው መደው ነው ያለድም እኛ ቀበሌ ሲመጡ ሄዳለሁኝ ያለ ቀበሌ ምን ላደርግ ነው መደው እዚህ ብትታወቃቸው አንተን አይነኩም ነበረ ምናምን አሉ። እኔም እኔ ምን ብለው ይነኩኛል ምን አለኝ ነው ምን አርጌ እኔ አይ አማራ እኮ ያው እኛ እንተባበረህ እንደው እንጂ አማራ እዚህ መቀመጥ አይቻልም ተብሎ ተግባብቷል። በስብሰባ በሁሉም ቀበሌ ተግባብቷል ነው እንዴ? ያው እንግዲያማ ሂዱ እኛ ቀበሌ ሲመጡ ደውሉልኝ እሺ ብዬ እነሱ ይመጣል መስሏቸው ልክ በ12 ሰዓት ይሆናል አንድ ሰዓት እና 12 ሰዓት አካባቢ ላይ መሐከል ላይ ደወለልኝ። ገቡ እኮ እኛ ቀበሌ ያለ ገቡ እንዴ ስለው ገቡ አለ። ይሄን እንዳለኝ እንዳለ አሁንም ርችት አሰሙ እዛ መግባታቸው ተኮሱ። የቀበሌው ሊቀመንበር እኛን ይራዳ ነበረ። እሱ ለሰጣለም ሲደውልለት ሰጣለም እነሱ ጋር ነበረ። ከዛ መኮንን ስገባያ መኮንን ጋር ያለው ሀፍቶቹን ለነሱ ብሄር የተወሰኑ ጓደኝ ከፋፍሎ ጠበቀኝ። የሰጣለም እና የኔ ከፍቶች ቀርተዋልና ከዛ ለጥጥቆ 6 ወጣ 4 ወጣቶች ነበሩ እሱ እነሱን ይዞ ወጣ። እኔ ብቻ ቀረሁ። ስቀር ሰጣለም ደሞ ከነሱ ቤት ወደ ጅማ መውጫ ነውና ወደ ቤንጃ መውጫ መንገድ እንግዲህ አቅጣጫ ፍለጋ ነበር ወደ ዛሩትና ከዛ ተመልሶ እሱ ብቻው ነው ሲባል በቃ ተመልሶ ሚስቱን ይዞ ተመልሶ ሲመጣ እኔ አላየሁትም ነበረ። 7 ሰዓት ድረስ ያው በስልክም ምንም ይያልኩኝ ተቀመኩኝ። ተቀምጬ ያለውኝ በስተጓሮ መጥቶ ተኝቷል እሱ እኔ አላየሁትም ሰጣለም። ከዛ ከኛ በታች የሆነ አማሮች ነበሩ ዶዩ ናቸው እነሱ ቀበላቸው ዶዩ ገለጉሬ ይባላል። ከነሱ ጋር እጄ በአምስት ሰዓት አካባቢ ራት በልቼ ወደ ስመለስ ተመልሼ እያለ ማን እንደነገራቸው አላውቅም ሰጣለም መጥቷል ተብሏል መሰለኝ። እንዲያለ መጥተው ከባዋል ቤቱ እኔ ውስጥ ነኝ ደጅ ሀፍቶች መሃል ነኝ። ከዛ እንዲያለ እንትን ሲል ውሾቹ ነበርና ውሾቹ ሲያያዟቸው በላቸው አለ አንዱ ከዛው አካባቢ ወጣት ነው በላቸው ውሾቹ ኃይለኛ ናቸው አንዱን በለው ሲለው ውሻውን አላገኘውም ተኮሰ አላገኘውም አሁንም ተኮሰ አላገኘውም። ውሾቹ እንዳሉ ወደ ጫካ ዘመቱ። ሲዘምቱ እኔ በሀፍቶች ውስጥ ተሽለኮለኩና በቆሎ አለ በቆሎ ገባ። ከዛ ከሀፍቶቹን አህዮቹን ጥጆቹን ቆጠሩ እና ሁሉን ነገር አደረጉና ይዘው ወዴት እንዳሉ እንጃ ጠፉ። ሰጣለም ለከቱ ቶክሲ ሲሰማ እሱ ወጥቶ ተመልሶ ወደ ለበቆሎ ገብቷል። እሱ ከዛ ጧት ተፈላልገን ያው ወጣን። መሳሪያ እየፈቱ ነው ሁሉም በውዴታ
እነሱ ሲመጡ ያረዱ እንትን ይያሉ ነው ያጎቴን በሬ ማለት ነው እኛን ሲያጡ እንደዚህሳ እንደዛ አረዱታሉ እንደዚህ እንደ እንግዲህ ትርጉሙ ብናገኛቸው እንደዚህ ነው የምናርዳቸው ነው አሁን በዛ ቦታ አለ የኔ አባት ሮሞታ ጋብቶ ነበር ከኔ እናት ጋር ከተለያዩ ሳንኖርዋል 6 7 አመት በላይ ሆኗቸው እሷን እስከዚህ ማንዝሯ ቆጥረው ሮሞ መሆናን ካረጋገጡ በኋላ የሱን ከፍቶ ለሷ ሰጥቶ እሱን አባረውት አሁን የት እንዳለ ማናቀ እንዳለ እሱን ከፍቶ ለሷ ያንቺናቸው እቤት ካስገባሽ ይሆተሽን ነው ምናጠፋሽ ብሏት አሁን እሱ ቤቱ ማይገባም አሉ የት እንዳለ ማናቀ ከፍቶቻችን እንዳሉ ያካባቢው ወጣ እንደፈለገ በ800 በ700 የሚገዟቸው እዛ ሆኖ ያወሩናል ትናንትና አሁን የኛን በቆሎ የኛን ጤፍ ነው ሲያጭዱ አሉ ቀበለበም ሁላ ታዞ እንግዲህ ይታያችሁ ለጥሩ ነገር አይደለም የሚሰራው በኦሮሚያ ክልል የሚሰራው ስራ በጣም አስቀያሚ ነገር ነው ምስራቅ ወለጋ ቦኒያ ቦሸ ይባላል ቀበላችን ቦሸ ትምባቆ ይባላል አዘ ቀበለ ላይ መጣሁት ስም ያያለው ድረባባላለሁ እርግጥ በለቶ የተከሰተው ነገር ጥቅምት 29 ቀን ነው ቀድሚም ወንድሚያን ስትወጣን ቀን መጥተው ያንን ነገር አሁንና እሱ እንደተናገረው ያንን አታለሉን ወነት ነው ብለን ተቀመጠንበት ካለ ቦታ ላይ ሐመሽቱ 3 ሰዓት መጥቶና በቃ እዚያ አመጡ በኋላ መሰረ ይዘዋል ያካባቢ ህዝብ አለ እኔ ስሙንም ብገልጠዋለሁ አካባቢ አንድ የተወሰነ ሰው ይያለ መጣ እሱ ነው ይዟቸው የመጣው መርቶ ያው ትንሽ ንግድ ነገር ሰራ ነበር አለው በማለት ያው ገንዘብ ለመዝረፍ ነው የመጡት አለውበት ጆሪ ላይ አሉኝ ያው እኔ ይሄ ነገር ቀን ሰላም ሲመክሩ ነው ለዋልና ወነት መስሎኝ አለውበት ቦታ እዚያ መጣ ቤት ከፈታለኝ አስከፈተኝ በቃ እዚያ ውስጥ ሀቤት አስገቡኝ ያው በቃ እንደፈልጉ አንዴ በልብ ተደፈሉኛል አንዴ ተቃናይሉኛል ደበደቡኝ እጄን ሁላ ሰባብሩኝ አሁን እጄ እንደዚህ አርጎል መስራት አይችልም እቺም ቢብላኝ ቀረኝ በዚህ ሁላ ሳንጃ ላይ ያዝ ሁላ አይን ነው ማውጣው እና ምብሯዚ ላይ ሞልቶ የነበረ በዚህ ታፋይ ሁላ ሞልቶ የነበረ በሳንጃ ሁላ ወጉኝ ያን ሲደበድቡኝ ዋሉና ወደ 2 ሰዓት ሲሆን ሲደክማቸው በመጨረሻ ላይ ወንድሜ አዲስ አበባ ነበር የሚኖረው ካሳ ደረባ ይባላል ያን አብሮ የሚከተላቸው ነው ያው የኦነክሽኖቹ ጋር አብሮ የሚከተላል ያካባቢ ሰው ሁኔታውን የሚያስረዳቸው አለ ስሙን ብገልጠው ማያሳፈረኝም ታደሰ አየና ይባላል መጡ ወንድሙ አዲስ አበባ ሲሄድ መሳሪያ ያለው ወንድምየው አዲስ አበባ ሲሄድ ለሱ ሰጠቶ ይሄዳል እሱም ራሱ መሳሪያ ያለው ሲመጣ ደግሞ እሱ ይዘዋልና እሱን ያዙ እሱን አጥርቀቋላቸው መጡ ያው አንድ 2 ሰዓትም ያለ ያንከባለሉ አደከሙኝ በመጨረሻ ላይ በሳንጃዝ ላይ ወግተው ያው ሙቷን ብለው እንትናሉ በመጨረሻ ላይ ያዚያ ተገልጋይና ተገልጋይ ሆናሉ አንዱ ሲወጋኛ አንዱ ሲደበድበኝ ያው መጨረሻ ላይ ያለኝን ዘረፉና አቦቁ በኋላ መሳሪያውን አምጣለኝ እኔ መሳሪያውን የሚያደርግበት አላቅም ያለው አዲስ አበባ ነው ስልኩን ልስጣችሁ ደውሉና ንገሩት አትግዱ ላይ ባካችሁ ምናም ይለመንሁኝ አንተን ዛሬ ሳንገላን እድሜ መሳሪያ ማላመጣሉ ደወሉ ስልኩ አይሰራለ አቤቱ ወሰዱኝ አቤቱ ወሰዱም በኋላ ደግሞ አዚያ ልጅ ያለው ልጅ የሚያውቀው ሰውዬ ነው ልጅ ያለው ስለዚህ ልጅ ወሰደናል የሚያውቀው ሰውዬ አዚያ ልጅ ይዘን እያቸው አርኩ ልጅንም እንደዚህ አርገው እንደኔ ከተቀጠቁት አምጣሉት ወንድሜ ያስቀመጠበትና አናቅም ደበደቡን አሁንም ደግሞ ቀድመን ሰጥቶታል አያለው መላኩ ይባላል የ80 አመት ሽማግሌ ነው ሀሱ ቤት ምራሉኝ ይዘውኝ ሄዱ ሰውየውን እንደማይሆን አርገው አዚያ ከተቀጠቁት ወደቀ ራሱን ላፈገትክትሎ እንደውም ሆስፒታል ወደ 2 ሳምንት ነው ምናምን ተኝቶ ነው ሄዲያ ነው ያንን ሁላ ግፍና በደል አደረሱብን የሁላ ግፍና በደል የተደረሰው እኛ ብዙ ምናቀው ነገር የለም አማርኛ በመናገራችን ብቻ ነው ግፍ የደረሰብን ትንሹን ወንድማችን ትንሹ ልጃችን ትልቁን ወንድማችን አባታችን አርገን አክብረን አብረን ተመሳስለን ምን ኖር ነው 77 አመት መደረት ጀምሮ አብረን ነው ምን ኖር እኛ ያደረጉን ብቻ ሌላ ነገር ግፍን ሰርተን አይደለም ምንም አይደለም ስሙ አባውሽ ነው ይባላል አካባቢ ማሉ ሰላማዊ ሰው ማሉ አብረን እነሱ ጋር እየሄዱ እየተቆሙ እንደሚያስደርጉንም አሉ ያው አማርኛ በመናገራችን ብቻ እንጂ ሌላ ነገር የሰራነው ነገር የለም እኛ በበጋ አቧራውን በክረምት ጭቃውን እንጂ ሌላ ምናውቀው ነገር የለም ስማችን በትክክል ምን ፈርም ሰው አይደለም ስማችን መጣፋን ይችላል አልተማርንም እና አላንም ያለ ግብርና ስራ ሌላ ምናውቀው ነገር የለም እንዴ ያድርገው የንግፍና በደል አደረሱብን አሁን ብዙ ሰው ያውና አካባቢያችን አሉ እንደውም ይሄን አምጡ ይያሏቸው ይዘዋቸው ሄዱ ሰዎች አሉ አንድ 2 ሰው ማለት ነው ያደረሱባቸው ነገር አይታወቅም አጫካ ገለው ጥላዋቸው ይሁን አዚያ አድርሰው ጥላዋቸው ወይ ሙዲያሉ ጠፍተውን ምናውቀው ነገር የለም ይዘዋቸው ሄዱ አሉ ያለ እየተባለ እኔም በመጨረሻ ይሄን አሉኝና ባካችሁ አምትገሉኝ የፈለጋችሁን መሳሪያም የለኝ ምንም የለኝም ያለውን ብርም ወስዳችሁታል ሌላ ደግሞ አዘመር ፈልጌ ሰጣችኋለሁ አልሁኝ አትግደሉኝ አልሁኝ አምጣ 200 ሺህ ብር አምጣ ምናምን አሉኝ ወዲያ 400 ኩንታል በቀሉ አዚያ ገጭ ተገስቶ ተቀምጦ ነበር
200 ሺህ ብር አምጣሉኝ። ሀምት ገሉኝ አሁን ለለት የለኝምና ነገ ጓደኛ መፈለግ እየሰጣችኋለሁ። ሀምት ገሉኝ ተወይ በቃ 200 ሺህ ብር ነገ እሰጣችኋለሁ አልሁ። ያችን 200 ሺህ ብር ነገ ጧት እዚህ ይዛ ባናገኝህ ይሄ በቀልሁ ጋር ክብሪታ እንዲደን ጋዛር ከፍከፍ ነው የምናቃጥልህ አሉኝ። እሺ ያንን አዘጋጅቼ አልጠበቁት አቃጥሉኛላችሁ ይዛሬ ህይወቴን አትግደሉኝ ተወይ በቃ ብሩን እሰጣችኋለሁ አልሁኝ። አንደኛው ምን አላዘቁሞ ዋሽቶ ነው እንጂ ሰውዬ መግደል አለባችሁ አብሮ ይዞ የመጣው ማለት ነው። ዋሽቶ ነው እንጂ ሰውዬ መግደል አለባችሁ አሁን እንዲህ አርገን ተተነው መታል ሊጠፋ ነው አለ። ሀሰጠኝ ሰጠን ሀሰጠ ደግሞ አጠፋም ይጠፋ ሀዚ ካለው ይበልጣን እንዲ 200 ሺህ ብር ይዞት ቢጠፋም ይጠፋ ብሎ አንደኛው ቪዲዮ ስላቸው እንደዚያ እርግትቶ ይመጡ። በመጨረሻ ላይ አንዲት እህቴ ልጅ ነበረች ወልዴ 2 ሳምንት ሆኗታል። መጡ ሲባል ያን እኔ እንደመደቡ ሲባል በወለዴ በሁለት ሳምንቷ ይዛ ጫካ ገቡ እኔን ገደሉ ሲባል አሁን ቅድም እንዲያነሳው ገደሉ ደበደቡ ሲባል ይዛ ጫካ ሄደ። እንዲያጋጣሚ ሆኖ መቼም ደግሞ አንዴ መቼም ሲመጣ ይመጣል ዝናብ ጣለ። ዝናብ ሲጥል ያለ ህጣል ዝናብ ደበደበው ያንን ልጅ ወዲያው ወደ ቤተክርስቲያን መውሰድ ማስፈራን ሀሉ ሆነ ቦታ ቀብረን እንደዚህ አድርገን ተፈናቅለን ተነስተን መጣን ነው የምንላቸው። እዚህ ከመጣንም በኋላ ስንሰማ ምንድን ነው የሚደረገው? አሁን የተባበሩን ሰው ያለው አይደል? ወይም ደግሞ የሸኙን ወይም ደግሞ ለለቱ ሲሸሹ አቤታቸው የደበቁ ደግሞ አንዳንድ ሀብት ወስደን ያስቀምጥንባቸዋለሁ። ሀብቶቹን በጥቆማ ጥቆማ እየወሰዱ ጨረሱ። በኋላ ለእኛ የተባበሩትን ሰው የራሱ አዚ አይሆን እያረጉ ለሌት እያወጡ እያረዱ እየገደሏቸው ነው ያሉት። አንዳንዶች ሰው የራሱ የእኛ የተባበሩትን ኦሮሞ ሆኖ ለእኛ የተባበሩትን አዎ አዚያው ነዋሪዎቹ ለእኛ የተባበሩ አለው አይደል? አንዳንዱ ሁሉ አይጠለም አይደለም? የእኛን ሀብቶ የደበቁ የእኛ ልጆ የደበቁ አንዳንዶችን ወደ 4 ሰው ነው ስንት አርደዋን ተብሎ ሀኛ ቀበሌ ውስጥ አሁን ራሱ ለእነሱ ተባባሪ ናቸው። እናንተ ስማችሁ ነው እንጂ ኦሮሞ አማራ ናቸው ነው የታረዱ የተገደሉ ሰው አሉ አዚያ እኛ ሰው አድራሻቸው ያልታወቀ 2 ሰው ጠፍተው ይጠሯሉ። እና እንደዚህ አይነት ችግር ነው የደረሰብን። አሁንም ደግሞ ሀብቶቻችን ዘርፈው መምረው ሲያበቁ አዝመራችን ደግሞ ህዝብን እያዘዙ እንትን እያሉ ነው። እኛ እዚህ ስንት የምንረዳው ሰውን ከዚህ ተረጅ ሆነን ለማኝ ሆነን በየአስፋልቱ ወርቀን ቁጭ ብለናል። አሁን የዚህ የወረዳው ተፈናቃይ ብዙ ነው። በነገራችን ላይ እነዚህ አሁን እዚህ ተሰባስበው ያሉት ሰዎች ከ2 እና 3 ቀበሌ አይበልጥም። አጠቃላይ በዛ ወረዳ እና በአጎራባሽ ወረዳ የተፈናቀሉ አሉ። ሰሞኑን የሆነ ስታቲስቲክስ ለመስራት የተወሰነ እንትን አድርገን ነበር። እሱም ባደረግነው መሰረት ከመቶ በላይ ነው እኛ ያወቅናቸው፣ ከመቶ በላይ አባወራ ማለት ነው። እና ኢንዲቪጁዋል የሚቆጠር ከዛ በላይ ነው፣ ግን በአባወራ ደረጃ 100 አካባቢ ይሆናሉ። እንግዲህ አንዱ አባወራ 5-6ም ከዛ በላይም ያለው አለ። እንደዛ ከቆጠር ነው በጣም ብዙ ይሆናል። መንግስት በቅድሚያ እስኪ ምናልባት እንደው እነዚህ አሁን ከአሁን በፊት ሲያቀርቡ የነበሩ ቤተሰቦች አብዛኛው ሲያቀርቡት የነበረው ነገር ከንግግራቸውም እንደተረዳው አማርኛ በደንብ አይችሉም። እኔን ጨምሮ እዛው ነው የተወለደ ያደግ ነው። እኔ ኢቭን እናትና አባቴ እዛው የተጋቡት። አብዛኛው እዛ የነበረው ነዋሪ ብሔር ምንድን ነው ብትለው አያውቅም። ልጆቻችን ማለት ከኔ በታች ያሉት አብዛኛዎች አሁን አማርኛ አይችሉም፣ በኦሮምኛ ነው የሚያዋሩ። ግን አሁን ላይ የግድ እናንተ አማራ ናችሁ ተብሎ አማራነትን በደም እየገዙት ነው። እኔ አሁን አላፍርበትም አማራነቴን። ምክንያቱም አንተ አማራ ነህ ተብዬ በመከራና በመስቀል ነው አማራነት የተሰጠኝ። በክልሉ ተቀምጦ እኔ አማራ ነኝ እንደሚለው ሳይሆን የእኛ አማራነት በደም ነው የገዛ ነው አማራነትን። ሳናቀው እኛ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ የሚለው ምን እንደሆነ ሳናቀው እናንተ እኮ አማራ ናችሁ ተብለን በደማችን ነው የተሰጠነው አማራነትን። ሰው እንቀበለዋለን፣ ችግር የለውም። በደም የተሰጠንን አማራነት እንቀበለዋለን። መንግስት እንደ መንግስት ምናልባት እኛን የሚረዳን ነገር ካለ ስራውን ይስራ። መንግስት ስራውን ቢሰራ ይሄ ህዝብ ለአደጋ አይጋለጥም። መንግስት ስራውን ባለመስራቱ በነገራችን ላይ ይሄ ነገር የተጀመረው ቆይቷል። እንደ ምሳሌ አጠር ያለ ነገር ሳያነሳል ከዛሬ ዓመት ኦር ከዛሬ 2 ዓመት በፊት የህግ አካሎች ጭምር እነዚህን ሰዎች በደል ሲፈጽሙባቸው ነበረ። ማስረጃው አለን፣ መረጃው አለን። ለምሳሌ የኔ ቤተሰቦችን እና ጎረቤቶች መሬት በግድ ሲቀሙ ነበር ፍርድ ቤት ላይ። የዛሬ ዓመት አባቴ ፍርድ ቤት ላይ ቀርቦ መሬት ክርክር ሲነሳ አንተ እዚህ ምን አለህ ያለው ዳኛው ነበር። አንተ እኮ እዚህ ምን መሬት አለህ? አንተ እኮ ወሎ ነህ፣ ወሎዬ ነህ፣ ከወሎ ነው የመጣው። ስለዚህ መሬትህን ወሎ ሄደህ ፈልግ። ዳኛው ይህን የሚለው እንግዲህ ሲሁም ከሳሽ ቆሞ ዳኛው ቁጭ ብሎ ዳኛው ከሳሽ ሆኖ
አክቹአሊ ዳኛ ለማለት ይከብደኛል ሌባ ነው አናቀዋለን በሰነ መግባር ብልሹ ምክንያት ከነቀምት ተባሮ ወረዳ ላይ የገባ ዳኛ ነው ይሄን የሚለው እንደዛ አድርጎ ምን አደረገ መሬቱን ለዛኛው ለከሳሹ ሰጠ ምንም ይሄ አግባብ በለለው እንዴት ይሄ ይሆናል ብለን سنጠይቅ ኢቭን ከጓደኞቹ ስለምንታወቅ ሁኔታዎቹ سنጣራ በብር ይሄን ያህል ሽብር ተቀብሎ ይሄን ያህል አድርጎ ይሄን ያደረገው አክቹአሊ ያ ሰውዬ ወነትም ለብሄሩ ተቆርቆሮ ነው ብለ سنጠይቅ ደግሞ አላለም ብር ስለፈለገ ነው ያን ሲያደርግ ሽፋን ሲሰጥ የነበረ አመራር ያን ሲያደርግ ዝም ብሎ ሲያየነበረ አመራር አሁን ራሱም ለአደጋ ተጋልጧል ወረዳው አሁን ስራውን እየሰራ አይደለም ራሱም በስጋት ውስጥ ነው ያለው መሳሪያ ከሱ ካስተጣቀቀው አካላት መሳሪያ ሲሰበሰብ ተው ማለት ለማስቆም አይችልም ምክንያቱም ለራሱ መከላከል አይችልም በወቅቱ ራሱ መከላከል ቢችል ኖሮ እዛ ወረዳ ላይ የነበረ ንግድ ባንክ ሲዘረፍ ዝም አይልም እነዚህን ቤተሰቦች ንብረት ከመዘረፉ እነሱ ከዛ ከመሰደዳቸው በፊት ወረዳው ላይ የነበረው ባንክ ተዘርፏል ጥበቃዎች ተገለዋል እና በአጠቃላይ እነዚህ አካላት እዛ ያሉት ወረዳው ላይ የሚዘርፉት ኦሮሞንም ወክለው ነው ብያለሁ ምክንያቱም አብዛኛው ተወላጆች የኛው ጓደኞች ስለሚፈራቸው ነው ዝም ያሉት እነዚህ ሰው እነዚህ ለህዝቡ ተቆርቁረን ነው የታገልን ነው የሚሉት አካል ተከክል እየሰሩ ነው ብለው አምነው አይደለም ዝም ያሉት ግን ስለሚፈሩ ነው ዝም ያሉት የተገደሉም ነው የተዘረፉም ነው እስካሁን ድረስ መረጃው አለን እዛ ወረዳ ላይ እዛ ቀበሌ ላይ ማን ምን እንደሚደረግ ማን እንደሚዘረፍ ማን እንደሚደበደብ ይሄን ያደረጓቸው ኡነት ለኡነት ነው ብለው አምነው ሳይሆን ዝም ያሉት ስለሚፈሩዋቸው ነው እና መንግስት ስራውን በአግባቡ ቢሰራ ይሄ ሁሉ አይሆንም ነበር በአግባቡ ማለት ይሄ ምንድነው ህገወጥነት ከቀበሌ እስከ ወረዳ ሲንሰራፋ እስከ ዞን ሲሄድ ዝም ብሎ ማየቱ ነው አሁንም ቢሆን መንግስት ኡነት ህግ አካል የሚባሉት ካሉ እነዚህ ተፈናቃዮች ከቀያቸው በስንት ግፍና መከራ ስንት መከራ ጽዋ ተጎንጭተው በስንት መከራ አዲስ አበባ የገቡትን አሳዶ የት ናቸው ብሎ በፖሊስ ከማስያዝ ይሄን ያደረገውን አካል ለምን አይይዝም ኡነት ፖሊስ ከሆነ የህግ አካል ከሆነ ህግ የሚታወቀው ህግ የህግ አካል የሚታወቀው ህግ በማስከበር ነው እነዚህን ተፈናቀልን ህይወታችን ላይ ጉዳት ደረሰብን አምልጠን ለህይወታችን ዋስትና እናገኝበታለን ወዳልነው ቦታ ተሰደን የሚሉትን አካል ከማሳደድ እዛ ያሉትን ይሄን የሚያደርጉትን ለምን አይይዝም አሁን እንደተባለው በርካታ የቁም ከብቶች እህል ምናምን ተዘርፏል አሁን ደግሞ ማሳ ላይ ያለ በአመት የሚያገኙት በአመት ያዘመሩት አዝመራ አለ እሱን የቀበሌው ወጣት የቀበሌውን ማህበረሰብ በግድ ያስተባበሩ ያሰበሰቡ ነው ያን ማስቆም ለምን አይችልም መንግስት 50 እና 60 የመንግስት አካል መከላከያ ቢገባኮ እዛ ዝርድማይል ነው ያለው ኃይል ግን ይሄን የሚያደርጋ አካል የለም ነው መንግስት ያቃል ይሰማል ለምን እንደው አላቅም በእኛ ሀገር ደረጃ የተለመደው በየቦታው የሆነ ነገር ሂዶ ተበላሽቶ ከቁጥጥር ውጭ ሊሆን ሲል ነው ብዙን ጊዜ የሆነ ነገር ለማቆጣጠር ሙከራ የሚደረገው እና ይሄ ባይሆን አሁንም ቢሆን እነዚህ ሰዎች መርዳት ሳይሆን መርዳት የሚችሉ አካሎች ናቸው በመቶዎቹ ኩንታል የሚያመርቱ ናቸው በማሳቸው ላይ ያመት ቀለባቸውን እንኳን እንዲያገኙ መንግስት የሚመለከተው አካል ለምን በወረዳው ገብቶ ወረዳው ጋር ተነጋግሮ አትሊስት ማሳው ላይ ያለው ህላቸው እንኳን እንዲተርፋ ያደርግም ብለን سنጠይቅ ማለት የሚሰጥ አካል የለም አንዳንድ ቦታዎችን ለመጠየቅ ሞክረናል እኛው ጋር ቁጭ ብሎ ነው ከንፈሩን የሚመጥልን እና እናልባት እንግዲህ መንግስት ከቻለ ነዚህን አካል ህግ ማስከበሩን ስራ ቢሰራ የተሻለ ነው ምለው ከዛ ውጭ ሌላው ማህበረሰብ ሪሊ አዲስ አበባን ህዝብ እኔ በጣም ነው ማመሰግነው ሩሩ ነው አዛኝ ነው በወቅቱ የነበረውን ነገር አይቶ ሁሉም ያቅሙ ነው የሚያደርገው ዝም ብሎ የሚያልፋ አካል የለም ግን አሁንም ቢሆን የህግ አካል ተብዮቹ ናቸው የሚያዋክቡት ይሄን ማበረሰብ ከየት መጣችሁ ለምን መጣችሁ ብሎ እንኳን ሲነግሯቸው እንኳን አትዋጋም ወይ ምንድነው መዋጋት ማለት እኮ ጦርነት ዝም ብሎ ዘሎ እንደ ውሃዋና የሚገባበት አይደለም ውሃዋናም ብዙ ፕሮሰስ አለው ያለ ማድረግ እኛ አለን መንግስት ያስተባብረን አካባቢያችንን መውጫ መግቢያ እናቀዋለን ህገ ወጦቹን እናቀዋለን
ህገወጦችን አብረን እንዋጋለን መንግስት ያግዘን ቢሉ እንኳን ዞር ብሎ ማያ ያካል አትዋጋም ወይ? ና ያሳዝናል። እንደው የአዲስ አበባን ህዝብ አመስግኜ ሌላውን እንዳልኩት ይሄኛውን ህዝቡን እነዚህን ህይወታቸውን ለማትረፍ የመጡ ቤተሰቦቻችንን የሚያዋክቡትን አካላት ደግሞ ሪሊ በጣም ነው የሚያሳዝነው። የለቀምት አስተዳደር ተወካይ ነኝ ብሎ ሶስት ሆኖ ይመጣሉ። እኔን እና ሰጣለም የሚባለውን ሰውዬ ድርባ ሲሳይ ይባላል እሱን በመጀመሪያው ጥቶ ጠይቀው ሰጣለም እና እኔን በሚቀጥለው ጠሩን። ሄርን መንግስት ምን ያደርግላችሁ ትፈልጋላችሁ ብለው ጠየቁን። አይ መንግስት እኔ እንግዲህ ያው የተሰማኝ ነው ያልተማረሰው ንብረት ላይ ሮጥኩኝ እኔ መንግስት የተወረሰነውን ንብረታችንን በአካል ቢቆጣጠርልን በለቱ ሳይጠፋ ከንብረታችን ጠብቆ በዙ በአዲስ አበባ ዙሪያ ወዲዛ መመለስ የኛ የሞተ ነገር ስለሆነ በዙ በአዲስ አበባ ዙሪያ የሚሰገሰግበት ቦታ ቢፈልግልን አማራጭ ነው እንዴ ነው ማለት እንዴ ህዝቡ ሳይሆን እንዴ ራሴ ነው ብለ ተናገርኩኝ። አሁን ሰጣለም የሚባለውም ወንድሜ በሚቀጠለው እንደዛው ብሎ ተናገረኛ። በኦሮሚያ ክልል ሄዱ የምትሉን ነገር ካለ እስካሁን ድረስ 37 አመት ተቀምጠን እስካሁን ያው ወንድሜ እንዲያለ ያፈራነው ንብረት ተገፈን ነው የመጣ ነው። ራቁታችን ልብስ ራሱ አዲስ አበባ ነው ያጣለልን ይሄ ሁሉ የኛ አይደለም ራቁት ነው የወጣ ነው በዚህ አካል አመቻይቶ መንግስት ነው ኢትዮጵያ ነው በዚህ አካል የሚሰገስገን ተሆነ አማራጭ ነው አንድ ቦታ ይሰጠንና መጣለያ ተሰጥቶን በዛው በሚቀጠለው ንብረታችንን ህግ ቢቆጣጠርልን ወድ ያለው አለው። ወድዲያችሁም ጠላችሁም በዝሆናችሁ ነው የምትጠለሉት በዝሆናት በተፈናቀላችሁበት ዝሆን መጠለል ይገባል እንጂ አዲስ አበባ ክፍለ ሀገር ነው እንጂ የተፈናቃይ መቀበያ ገና አዲስ መጀመሪያ እናንተ ነው መጀመሪያ ናችሁ። ሆኖም ስንት ሰው ሞቶ ነው እናንተ እንደዚህ ሆ ብላችሁ ማን ነው መሪው እዚህ አዲስ አበባ ያስገባችሁ ብለው ሲጠይቁን ወረመኛም እንችላለን በወረመኛም ጠየቁን በወረመኛም መለስንላቸው። እኛ ነፍሳችንን እንድናወጣ ነው የመጣነው እንጂ የመራን አካል የለም። ጦሩ ደግሞ ቀንም ሌትም ነው የሚንጋጋው ያው የታወቀ ነው። የአዲስ አበባ ክፍል መንግስት ከሆነ መጀመሪያ የታጣቂው መሳሪያ ሲቀማ የት ሄዷል? ክልሉ መንግስት ራሱ መንግስት አለመኖሩን ያወቀ ነው መሳሪያ ተገፎ ሲያልቅ ነው። እና ስለዚህ ባዶ እጅ ስንሆን ንብረታችን ገብተው እየቀጠቀጡ እኛ ጨካ ስንገባ ሽማግሌን እየደበደቡ ልጅን እየደበደቡ ቀሙን። የኦሮሞ ብሔረብ እየተቀማ አይደለም ያለው የአማራ ብሔረብ ስለሆነብን እንመተናል። አሁን እንግዲህ የህግ ደጃፍ ደርሰናል። ድሮውንም እኛ ክርስቲያን ነን መግደልም ከሆነ እዚህም የሚፈለገውን እርምጃ እዚሁ ላይ ተወስዶብን ዲምሳሻ ቀብር እዚሁ ቤተክርስቲያን ፊት ለፊት ብንቀብር እና መርጣለሁ ብሌ ተናገርኩኝ። ለማንኛውም እንደዚህ ያለው አነጋገር ጥሩ አይደለም። ለሚቀጥለው መጠለያውን አሰርተን እኛ ህግ ነን የህግ ተወካይ የወረዳው ተወካይ ነኝ መጠለያችሁን ለቀምት ውስጥ አበጃይተን እንደውልባችኋለን ትመጣላችሁ ብለው ቃል ደወሉን። እኛ ቃሉንም እሺ ብለን አልወሰድነውም። ቃሉንም አልነገሩንም። የሐሳብ እንጀራ እየበላን 10 ቀን ሞላን። ከዛ ቤተክርስቲያኑ አቡናና አረጋውያን ውስጥ ህዝብ እየቀለበን በ10 ቀናችን ሰኞ ቀን መሰለኝ ግን በአራቱም አቅጣጫ ማለት ነው እኔ ፌደራል ፖሊስ ይሁን የኦሮሚያ ፖሊስ ብቻ ይሁን ፖሊስ መሆኑን ነው እንጂ ያላጣራሁም በአራቱ አቅጣጫ ተከበብን። ገና ሀምኝታችን ሰንነሳ ተነሱ ተባለ። በሩ ተከፈተ። መኪና ግብ ገባ። የመንግስት መኪና አገር አቋራጭ ሁለት መኪና ገባ። አንድ የፍሳር የጓዝ መኪና ገባ። ጓዝ መቼም አዲስ አበባ የተባረከ ይሁን አሁንም ፍራሽ ብቻ ነው ቆጥሬል ዘልቀው አልችልም። ሁለቱም የያዘ ፍራሽ አለ አነባብረን እየተኛ የጓዝ መጫኛ ነው ለካሱ የቀረበው ቀረበ። ልጆችም ሴትም ወንድም መርዶ አውጥተን ብናለቅስ ደም ብታለቅሱ አይቀርም መሳፈራቸው የፈለገ ነገር ቢሆን አይቀርም ብለው አስፈራሩን። በርግጫ በጥፊም የተመታ ሰው አለ። ከዛ ጓዛችንን ቀጥታ በጉልበት አሳፍረው ምንም የወለጋ ተፈናቃይ እዛ ወለጋ መግባት አለበት እንጂ እዚህ መቀመጥ የለበትም ማለት የሆኑ ቀን ስራ የሚሰሩ ሴቶች ልጆች ነበሩ። ሊጠይቁም መጣው እንዳጋጣሚ ያለው ውጡ አለ። ፖሊስ ተበሰበ። ትንወጣ እነዚህ ልጆች አይመድ የለባቸው ቀን ስራ ሰርተን እኛ ያገኘነው መብላት አለባቸው እንጂ ነፍሳቸው ተወለጋ መጥቶት መኪናን ተጠዋቁማ ተወለጋ መተውት ያበቁ መሞት አለባቸው እንዴ ብለው እነዛ ልጆች ሪያሉ ሴቶች ናቸው 3 ናቸው
ነገና ነዛ ልጆች ሪት ይሉ ምን ያረጋል መሰላችሁ? እኛን ዛው መለሰና ወስኖ መስሪያ ቤት አሰራቸው ነው ልጅ። ነዛ ልጅ ታሰሩ የሰበታ ፖሊስ። አዎ የሰበታ ፖሊስ ነው ታሰሩ። በአራት ሰዓት ነው በአምስት ሰዓት አካባቢ ነዛ ልጆች እንደገና ፖሊሱ መልሶ ይዘመጣና ከምሽቱ ምሽቱ ማለት እኛ ደንዳ ደረሳቸውና እነዚህን ሰዎች ተነገ ጀምራችሁ ተዝግድም ይዛችሁ ትገባላችሁ በየቤታችሁ። አዎ በትክክል አዎ። አሁን ዘው እነሱ ጋር ማደር አለባችሁ አለና ጧት ማለት ነው እነዚህ ልጆች ይዘውን ወጡ። ራሳቸውም ቀን ስራ ነው የሚሰሩት እነዚህ ልጆች። እኛ ባለ በተሰምን አረ 28 ሰው ነን እዛ ግዙ ማደር ያጣ እንደዚህ ዝም ብሎ ሚዲያው ላይ ያሁን ቁጭ ብሎ እየተያየ ማለት ነው አውሬው በየስርካው እየመጣ አደር እንደዚህ በመንግስታው ዘመር ዘመር እየመጣ ጠየቀ። ራሱን እነዚህ አሁን ተጨመሩበት ቤተክርስቲያን ጠይቆ ለመሄድ ጠፋን በቃ። ቤተክርስቲያኑ ስንገባ ህዝቡ ሲገባ በጎ አድራጎቶቹ ማለት ነው እንደግል ቤተስራ አርገውት አብረውን ገብተዋል። ይዘውን ስማቸውን የራስ ባላገኘውም በጎ አድራጎቶች ይባላሉ። ይዘው ተገቡ በላይ ህዝቡን እንጀራ እንዲያወጣ ለኛ ምግብና ውሃ እንዲያወጣ ያው ሰው ሁለት ቀን ስለተጓዝን ልጆቹም ያስታወቃቸው ስለመጡኛም መልካችንም ጥሩ አይደለም ልብሳችንም ጥሩ አይደለም በጣም የሚያስጠይፍ ሆነን ሲያውን ይያለቀሱ ሲራዱን ያይረድ የሚሉት ያይረድ ይባላል ስሙን ብቻ ያይረድ መባሉን ነው ማቆም ያይረድ ይባላል። እሱ መጥቶ ማለት ነው የሚዲያም ቀርቶና የሚዲያ ቀርቶ በደንብ አስተባብቆ መስተዋቂያ ያለንም ውጭ ወተን ለመመለስ አንችልም ስለው ስንለው ማለት ነው የሆነ አሙረዋለሁ አሁን የራሴ 3 ለባለቤቴም ለኔም ለልጅም 3 መስተዋቂያ ነገር ቁጥር ያለው ሁለት የት ነገር እንትን አስተርጉ ማለት ነው ካርቶን ከህግ ሳይሆን አይቀርም አንጥቶ ለዛ ሁሉ ሰው በቃ ፈለጋችሁ ተወታችሁ መግባት ይሄን ከያዛችሁ መስተዋቂያ ነው የተፈናቃይነታችሁ መለያ ነው ይሄ ብሎ ተራርቶ እስከውጭ ድረስ ውጭ ያሉ ህቶች ከእስከነሱ ድረስ ደውሎ እኛም ፍለፍት ያያየን እሷን ያያየናት ለገላ መታጠቢያው ሆ ውሃ መጠራቀሚያ በ35 ሺህ ነው እንደዚህ ነው ተገዛዋሉ ከውጭ ድረስ ብር ለምኖ ማለት ነው። በጣም ለህዝቡ ተራርቶ ለህግም ለማስተዋወቅ ሲል አቋረጡት እንጂ እስካሁን እኛን ብዙ አላማ ላይ ያደረሰን ነበር ለህግ አስተዋውቀን እኛን ብዙ አላማ ያደረሰናል ብለን እኛም ያው ስለማናውቀው በርግጥ ተኛን ወዴት እንሄድ ተኛን እንጂ አንታፈስም ነበር ምን ብለን በየጫካው ቁጫን ልጆቹ እንጀራ ይላሉ ምን በላው ይላሉ በረዴን ይላሉ። አሁን በቃ ተዛ ዛሬ ድረስም ብለን እዛ በተክርስቲያን አሁን ነው ተጨመሩበት እዛ ላይ ማስረዳው የለኝም እንኳን አልተደበለቅንም ጠፋኛን እንዴት እዛ ለመርዝ ምን አዲስ አበባ እንደምታቆን ድሮ መተን በሰለማናው እየተዟዟርን እንዲያሉ እነሱ ታፈሱ ተባለ። ያው ዘመድ በቃ እግዚአብሔር መቼም አልፎ ዘመድ አይጠፋም አንዱም ባንዱ ያረገ በመስሪያ ቤት እንሄድ እንገለመጣለን ሰርቡናል በቃ አሁን ወደን አይደለም ሀብቶች እንዲያሉ አሁን አንደኛ እኔ ራሴ አሁን ሀብት ብቻ 45 ሀብት ነው የቁም ሀብቶች የመጣው ተፈየል ተበግሌላ ቤቴ መኖሪያ ራሱ 486 ቆርቆሮ ነው መኖሪያ ቤት ብቻ የከተማ ቤት 3 ቦታ አለ ያን ሁሉ ንብረት ነው ጥለን የመጣ ነው ወደን አይደለም ይሄን ጥለን የመጣ ነው ፖሊስ እናማክር ምንድነው አትዋጋም የወለጋ አሁን ተፈናቃይ ነው አሁን ዛሬ እዚህ ውስጥ አሁን ተፈናቃይ ነኝ ብዬ ታወራሁኝ ማለት ነው አሁን ተታሰራለህ ለምን እንደሆነ አሁን ድረስ አልገባንም። ሌላ ሌላ እኔ ለምን አልጠጠተ የሚጠጠተ ወይ ታማራ ሰው ትንወለድ ሙተን ቢሆን በቃ ሌላ ነገር መፍትሄ ቆልም ያማራ ሰው ነው ተተባለ ማንንም በየትም ቦታ አንወደድም እኛ ወደን አይደለም እዚህ የመጣ ነው ስለ ንብረታችንም ይሄን ሁሉ ንብረት አክስረን ጥለን የመጣን ዛሬ አሁን በልተውት የሚያድሩት የለም አሁን ልጆቻችን በእንጨት ስር ቁጭ ብለው አሁን እናቶቻቸው ጋር ቁጭ ብለው ማለት ነው ልጆቻችን እንደያባን መለስ እንፈቅድ ያለ ለምንድን ነው ትንፈቅድ ሰርተን የመጣን መስላቸዋል ምን ሰራው የለም አሁን እሱ እኮ አርማታ አገኘሁኛል አርማታ ራሱ አላገኘንም ዝም ብለን ነው ቁጭ ብናገኝ በቤተክርስቲያን ሌላ ቦታ የለም ሌላ ቦታ ታወራን እንደበድባለን ቤተክርስቲያንም ያለው ቤተክርስቲያን እንደሽ ብርብር ይሰጠናል የሌለው ደግሞ ፍርፋሪ ዳቦ እንጀራ ምናምን ፍርፋሪ በፌስታል ይሰጠናል ያን እያመጣን አሁን ልጆቻችን የምናበላቸው በመስሪያ ቤትም አሁን እሱ ልጆቹ አልፎ ያሉት ለአማራ የተጠጠቱት ያገናኙናል ትንሄድ ያባሩና ትንሽ እነሱ ይሻላል እነሱ እንደሚያናገባቸው እኛን ለመደብደብ ለመገልመጥ ነው በቃ ተሰበሰበና ደን ወደን ይመለከተው አካል ለማመልከት መጡ ምናምን የምታዩት ጊዜው አስቸጋሪ ጊዜ ነው ይዙናን እያልን እየፈረን በየቦታው ተበታትነን ቁጭ ብለናል። ለዚህ አይነት ችግር ደርሶብናል ያለውን እንኳን መንግስት ደርሶልን እንኳን ወይም ደግሞ
አቦታችን መልሶን እንኳን እዚያ መከላከያ አገርጎልን እንኳን ያለውን እንኳን ሰብስበን ለቀለም እንኳን ለማድረግ ተቸግረን ያለነው ይሄ ጠፋው ጠፍቷል በየኪሳችን ያለውን ዘርፈውናል ሀውጭ ያለውን ራሱ 5 ኩንታልም ተገኘ 6 ኩንታልም ተገኘ ያንንም ሰብስበን ለመብላት ራሱ አሁን አልቻልንም ለዚያ ነው ችግር ነው የደረሰብንኛ ለምናመለከተው ለምንናገረው ቸግሮን ያለነው ተሰባስበን እንገኝ እንዲዙ አፍሰው ይወስድናል ራሱ ባለፈው ታፍሰው አህዱ ሰዎች አድራሻቸው ገንዘብ ለላችሁ ምን የለላችሁ ፍራሽ ምናምን ያልተቀበሉ ሀውጭ ገና አዲስ መጣ ሀውጭ ፍራሽ ያልተቀበሉ ነበር ፍራሽ የተቀበሉ ፍራሻቸውን ሽጠው ነው የመጡት ፍራሽ ምናምን ያልተቀበሉ ደግሞ የሞቱም ይኖሩ ምን ያናቀም በዛው ነው ቀልጠቀርቱ ወደ 6 አባውራ ነው ምናምን ስታውን አድራሻው ያልታወቀላ አሁን ሁለተኛ ታፍሰው አይሩበት የተፈናቀለ ነው አንድ ጊዜ ብቻ ያለው ሁለት ጊዜ ነው የተፈናቀለ ነው አሁን ቅድም እንደቀረቡት አዚ ውስጥ የነበረው ንብረት ራሱ ለኛ የወርና የሁለት ወር ቀለብ ይሆን ነበር እኛ ተፈናቀልነው አንዴ ሁለቴ ነው እንጂ አንዴ ብቻ አይደለም ተደጋግሞብናል እንዴ ያለ ችግር ደርሶብናል ለቀምት ነው ምን ነው መስሎን እኛ እንደ ቃል እንደ ገቡለት እርግጠኝ ተዘጋይቶልን ይሆናል የሚለውን ስንሄድ አዲስ አበባ ውሃም አልቀረም ያሰ የተረፈንን ስንቅጭ ነው ማለት ነው በኤፍኤስአር እሱ ባይሆንማ ዘውና አርጆና አልቅ ነበር ቀጥታ ሹፌሩም አዲስ ነው አዲስ ሹፌር መርጠው መስመሩን የሚያቆ ሹፌር ስልኩንም አላያዝንም ደሞስና ስንሳሳት ስልኩን እንኳን ቢኒዝ ጥሩ ነበር ለኛ መስከራችን ነው ቀጥታ ለቀም ስንገባ ማለት ነው በጅማ ነው አሁንም የዞረው ጥበቃ ጋር ነው መከሩ ተባልን ጥበቆ የተሰጠነው መከላከያ እንትና በደሌ ሲያደርስ ለበደሌው መከላከያ ይሰጣል የበደሌው መከላከያ ጅማ ሲያደርስ የጅማው ደግሞ ለቀምት መከላከያ አሳልፎ 4 5 የማይበልጡ ማለት ነው እንደዚህ አድርጎ ተሸኘን ለቀምት ስንደርስ ያን ሹፌር ለማን ያሳልፈን ወለላለ መላው ጠፋው መልሰናል ነውኛ መመለሻም መውጫ የለኝም እኔ መመለሻም የተጣፈልኝ ነገር የለም ማለት ወዴት እንደደወለ እንጃ ወዴት አዲስ አበባ ሲደውል ወዴት ደውሎ ማለት ነው እንደገና ቀይ መስቀል መሰለኝ አመልክቶ የትኛው ቢሮ እንዲያመለከተ እንጃ አመልክቶ አዲያፋ አርጆ አዲያፋ ተብሎ አለካ አዙሮ አርጆ አዲያፋ አርጆ ስንሄድ መከላከያ ነው ያለው እዛ መከላከያ የጦር ተጠበቂያ ካምፕ ነው እንጂ ያለው እዛው ግዲም የተፈናቀሉ ያው ዲሃ ነገር ገንዘብ የለላቸው ገንዘብ ያላቸውና አገር የሚያውቁት ተፈናቅለው ተለቅመው የኔ ቢጤ ነገር የተገፈፉ ብቻ ትንሽ ሰዎች አገኘን የሰፈር ሰው የናቸው እነሱ እዛ ስንደርስ እነሱ ራሳቸውን ይዘው ወር ያሉ ሰዎች እነዛም የኛ ቢሄው ናቸው የኛማ አዲስ አበባ ስንደርስ አፍሶ እንደናንተ መልሶ አንጥቶን እንደገና በተቆራረጥ ሌላው አገሩ ገባ ጎጃም ይደረሳል ጎንደር ይደረሳል ባህር ዳር ይገባል እኛ መሳፈሪያ ገንዘብም የለንም ምን ለብሰውም የለንም ህግ ቢደርስልን ብለን እዚሁ ተቀምጠናል ደሞ እናንተን አንጥቶ ዘዴ በለቃችሁ እንዴ ብለው ሲነግሩን በር ላይ ኤፍኤስአር ሲገባ ጓዙን አላስገባው ብሎ አረንገማው ተጨርጎ በጎረዴ ነገር በጀገራ ተጨርጎ ሁሉም ዛሬ ሞተን እናደራለን በማለት ወንዱም ሴቱም ማለቀስን ተስፋ ተቆረጡ እንግዲህ ሞት ሞት ነው እኛ በእኛ ጉልበት አዲስ አበባ ድርሰናታል ነፍሳችንን ይሄ እንግዲህ ከወሬ እግዚአብሔር የመጣ ነው እኔ እኛ ማንንም የምናማው ነገር የለንም ይጨርሱን ብለን ተስፋ ቆርጠን አሻዋ ነው ቀየው ውስጡ የጦር ካምብ ነው ስንገብተን ስናይ ጓዝ ለናሞር ወረደው በኮሮኒ ምናምን ውሃ አለ ሱልናሞር ስንገባ ባንዲ አንዲ ሰው ለክ የተሰራ አልጋ ነው ያው የጦር ኃይል ምኝታ ነው እንጂ ሌላ ነገር የለም ምንም ጓዝም የለው አልቀን እንደምናደር ተስፋ ቆርጠን አሁን ከዛ ያጓዝ ገብቶ እዛ ኮሚቴ ምረጡና ተቆጣጣሪ ምረጡና አስገቡ ጓዛቸውናል እነዛ ጦር መከላከያዎች አስገባና እነሱ ጣገብ አስገብተና ሞርን አሻዋው ላይ ያንም ፍራሽ ብርድ ልብስ እንዲፈልግን እንዲልብ ይዘናል እቀየ ላይ ዘርግተን መቱን ተኛን ለለቱ የሄደው እንጀራ ማላለቀም እሱን በልተን አደርን ማታውንም ምንም አልሆንም አንድ አንድ እነዛ የጦር ኃይሎቹ ወዴዚህ መምጣቱ ምንድነው እንደዚህ አገሩ የሚገባ ሰው እንዲያርጎ መልሶ የህግ አካል ጨካ በራሃ መሪ ወለዚህ ያሉ ተሸግረው ወዴዚህ ያመጣው ምንድነው ወላምን ሲሉ እኛና ዲያምጣለ ወረመኛ ስለምንሰማ ወረመኛ ሲያወጉኛ እንሰማለን አሁን መላችን እንግዲህ ልጅም መንገር ላይ የተወለደ ያለ ራሶ ጅማ ኖኖቤንጃ ላይ የተወለደ ልጅ አለ ሴት የወለደች አለች እዚህ አዲስ አበባ ህዝብም ምስክር የሚወጣ በደንብ በሚዲያ የተቀደደ ነው እሱ ልጅ ተላላጠ እዛ ሲደርስ ያው ዴም ነው 8 ቀንም አልሞላውም ተላላጠ እሷን አሳፍረን ስሬ ዘመድ ያላት ስሬ ሰደርናት በሚቀጥለው እንግዲህ ሀገር አቋራጭ መኪና ተከልክሏል ሲቀደ ቀርሞውንም በታስክ እንጂ በታስክ ወንድሙን ወንድሙ እየጣለው ሚስቱን እየጣለ በተቆራራጭ መስታወቂያም እዛው ተቃጠሎ የቀረ መስታወቂያ አለ ማንንም መስታወቂያውን ይዞ ይመጣል አንድ አንድ ሰው ነው እንዲያጋጣሚ መጓጃ ብለን ያዝነው ነው እንጂ ያዝነው በተቆራረጦ
በየዘመዱ ተሰከሰከ መጥቶ ብቻ ከአማራ መወለዳችን ነው እኛን ያስጠቃን። እኛም 37 ዓመት ሀገር አድርገን ተቀመጥንበት። ኢትዮጵያ የሚባል ኢትዮጵያ በሚባለው ነው እኛ ያለነው። ግን ባንዲራዋ በኦሮሚያ አሁንም በእኛ ወረዳ በቢልወሾ ቦሾ ውስጥ የኢትዮጵያ ባንዲራ እየተፋቀ ሌላ ባንዲራ ነው እየተለቀለቀ ያለው። ቀለሙ ራሱ ብዙ ነገር ነው። አሁን ብንጮህሳ ተገናኝተን የህግ አካል ይዞ አፍሶ እንዲያሆኑ ደግሞ መልሶ ቢወስደንስ የሚል ፍርሃት ራሱ አለኝ። እኛ አሁን እየፈራሁ ነው የመጣሁት በእውነት ከሆነ ማለት ነው። አንድ ያስር ሆነን አሁን ምሳሌ አንድ ነገር ህግ መቼም ካልጮሁበት እሱ መስታወት ሆኖ አያየንም። የእኛን ቃል አይቶ የተጎዳውን ቃል አይቶ ነው ህግ ስራ ላይ የሚያውለው። ግን እኛ በተሰብ ዘን ዲሃዴጎች አሁን መንገድ ላይ እንኳን መለመኛም የምናውቅበት ቦታ ይህን ስቃይ እየተቀበልን ነው ያለ ነው። ለማየትም የቀበሌ ንብረት ለመዝረፍም የሚወጣ ህዝብ አለ። ቁጭ በሉ ብሎት ያስተምር አማራ በዚህ ውስጥ አሉ ወይ አለ። ሁለት እኔና ወንድሜ ብቻ ነን እዛ ውስጥ ያለ ነው። ህዝቡን ጠየቅ አማራ እዚህ ውስጥ አለ ብሎት የጠየቃቸው ህዝቡን ህዝቡ ዝም አለ። አለም አላለ የለም አላለም ዝም አለ። ጨመረ ጠየቀ የለም አላቸው የለም አሉት። አማራን ቀስ እያሉ ንብረታቸውን ተጨረስን በኋላ አንድ ባንድ እናርድላችኋለን ደስ ይበላችሁ ብሎ አለ። ህዝቡ መሐከል አለ። አዎ በዚህ መሐከል ደስ ይበላችሁ ቲል የዛ ህዝቡ ሊቀመንበር አይ አማራዎች እኮ የመጡት አማራዎች አባትና እናታቸው ናቸው የመጡት ሙተዋል። እዚህ ውስጥ የተወለዱት እኮ የኛ ኦሮሞ ማለት ናቸው ምስኪን ናቸው አለ። ይሉ አይ ምን ምስኪን ናቸው ጨርቅ ድሬት ወየለበሱ ምስኪን ይመስሉሃል እንጂ እነሱ የአዲስ አበባ ቡና ቤት ነው። ለነሱ ቀስ በቀስ እንዲያለ በጠቅላላ አማራ ተወሮሞ ክልል ውስጥ ይታረድላቸዋል። ወጣቶች ደስ ይበላቸው አላቸው። ወጣቶች አጨበጨቡ። እዚህ ተዛ በቃ ማለት እኛ እንደዚህ እየተንቀጠቀጥ ትላልቆቹ ወጣቶቹ ንናገር አሉ ይላሉ። ንናገር ትይሉ ትላልቆቹ እነዛ ወጣቶች እየተቆጡ ማለት ቤታችን ገባን። በአምስት ሰዓት አካባቢ በቃ ያሉንም በተሰቦች ይዘን ወጣ። አንዳንዴ ኢትዮጵያዊ ሆነ መፈጠርህን ሁሉ የሚያስጠላ ይሄን ስል ምንድነው ሳምፓርቱ ያጽናናል። ኢትዮጵያዊነትን እንድትወደው ያደርጋል። አንዳንዱ ሲያዝንል፣ አንዳንዱ ደግሞ ከሰው ተወልዶ ያለምንም ምክንያት ሰው መሆኑን እስክትጠራጠር ድረስ የሀገሪቱ ጠቅላይ ሚኒስቴር ማን ነው ብለህ ብትጠይቀው መልስ መስጠት የማይችልን አካል ሄዶ ሲገድል ሲያንገላታው ስታይ ደግሞ ያሳፍራል። እና ባጭሩ አሁን ላይ እነዚህ ቤተሰቦቻችን አደጋ ላይ ናቸው፣ ከመጠለያ እስከ የዕለት ጉርስ ድረስ። እና አሁንም ቢሆን ቅን ሰዎች አሉ። በሚቻለው አግባብ እነዚህ ሰዎች በሞራሊ ማለት በሳይኮሎጂካሊም በጣም ተጎድተዋል፣ አለናችሁ በማለት እንዲያጽናኑና በተቻለው አቅም የሚቻለውን ነገር እንዲያደርጉልን ነው እኔ የምለው። የፌዴራል መንግስትም ይሁን የክልል መንግስትም ይሁን ችግራችን አውቆልን እኛን በሚረዳበት ሌላ ስንት የሚረዳል አይደለ? የኪሳችን እና የቤታችን የጎተራችን ቢዘረፍን በውጭ ያለው ለአመት ቀለብ ለሁለት ዓመት ቀለብ ይበቃናል። የተዘረፍነው ንብረት በምን የሚቆጠርም የተዘረፍን አለን። በመቶ ሺህ ብር የሚቆጠርም የተዘረፉ አሉ። ግን ውጭ ያለው አዝመራ ደግሞ በእያንዳንዳችን 200 ኩንታል እስከ 100 ኩንታል እስከ 50 ኩንታል ደህና ገበሬ የተባለ እስከ 300 ኩንታል የሚያመርታል። ይሄ ማለት ያንን መንግስት እንኳ ለችግራችን ላይ ደርሶልን ያን እንኳ ቢያሰጥን እና ቢያስረክበን ያንን እንኳ ቢቆጣጠርልን ለራሳችን ይቅርና ለአንዱ ረድተን የምናልፍ ሰው ነበር ማለት ነው። ያ ያለፈው የጠፋው የኪስ ንብረት የሀብት ንብረት የተቀመጠ የቤት ንብረት ተቃጥሎ የተዘረፈ ተዘርፏል። ይህን ሀውጭ ያለውን አዝመራ እንኳ በእያንዳንዳቸው 200 ኩንታል እስከ 300 ኩንታል እስከ 50 ኩንታል ዝቅተኛ ገበሬ የተባለ እስከ 50 ኩንታል በታይ የሚያመርት ለማዘበሪያ ነው። ይህን 50 ኩንታል አገኘ ማለት እንኳን ለራሱ ህይወትና ለአንድ ሰው ጨምሮ ይዞ ለማለፍ አንድ ዓመት ሁለት ዓመት ይዞ ለመቀለል ይችላል። ይህን እንኳ ቢቆጣጠርልን ነው ምለው።